ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሞያ ቲዩብ በሰላም መጣችሁ። ዛሬ እንግዲህ የምስር ቶፉ ልንሰራ ነው። ይሄ ነው እንግዲህ መጨረሻው የሚመስለው መልኩ ማለት ነው። እሺ ተከታተሉኝ። በጣም አጭር ቪዲዮ ነው የሰራሁላችሁ። ያው ምስር ለቅመን እናዘጋጃለን። ልኬታችን እንዴት መሰላችሁ? አንድ ካፕ ካረጋችሁ ሶስት ካፕ ለአንዱ ካፕ ሶስት ካፕ ውሃ እናደርጋለን። በደንብ የፈላ ውሃ ማለት ነው። እንዳያችሁት በደንብ ሆት የሆነ ውሃ። ምስሩን ከታች አጥቤ ነው እሺ ያዘጋጀሁት። ያው ታጥቦ ያሳያል። ታጥቦ ከዛም በኋላ በራሱ በእቃው ልኬት ሶስት አድርጉ። የኔ ኩባያ ትልቅ ነው። ለብዙ ስለፈለኩት በአንድ ጊዜ የምጠቀመው አልነበረም። ያዘጋጀሁት ለሁለት ጊዜ ስለነበረ ነው። እንደዚህ ክድን አድርጊ እስኪቀዘቅዝ ድረስ እንጠብቋለን። ውሃውም ይቀዘቅዛል፣ አንደኛ ለመፍጫችን፣ ሁለተኛም ደግሞ በደንብ ምስሩ ሶክ ያደርግልናል። በደንብ ምጥጥ አድርጎት ውሃውን ቀነስ ያደርገዋል ማለት ነው። ከዛ በኋላ እንደዚህ በጁስ መፍጫችሁ እውነት ያለ ጁስ መፍጫ እንዴት እንደሚደረግ አላውቅም። ያለ ጁስ መፍጫ ይሆናል ብዬም አላመንኩም አክቹዋሊ። እና በደንብ አድርጋችሁ እንደዚህ ላም እስከሚል ድረስ መፍጨት ነው። ምስር በዚህ ፍጥነት ይርሳል ብዬ አላስብም ነበር እውነት እስከምሞክረው ድረስ። እና በደንብ ነው ጁስ የሚሆነው። እንደዚህ እንፈጨዋለን። ስናየው ፍሬዎቹ ሲጠፉ ጊዜ ጨውን ጨምርበታለን ማለት ነው። የምንፈልገውን ያህል ጨው ጨምረን እንደዚህ እንፈጨዋለን መልሰን። ልክ እንደዚህ አረፋው እንትን ይላል። ያው በተለመደው እንግዲህ ወደ መጥበሻችን የማይዝ ድስት ተጠቀሙ። አሁን ያው እንደነገርኳችሁ ይሄ ፓትራ ለሁሉም ነገር ስለሚመቸኝ ፓትራውን እጠቀማለሁ። ናንስቲክ ድስትም ካለ መጠቀም እንችላለን። ስቶቭ ላይ፣ ጋዝ ላይም፣ ከሰል ላይም አድርገን ግን የማይዝ ድስት ይሄ ገንፎ አብሲት ምንም ስንጠቀም በጣም የሚይዙ ድስቶች አድርገን በእውነት እህል ማባከን ነው የሚታየ ነገር። በጣም ውሃ ተዘብዝፎ ሲወጣ ስናየው በጣም ብዙ ዌስት ነው የሚኖረው እና አግሪ አላረግም እንደ እንትንም ነው የምቆጥረው። በደንብ ጥርግ አድርጎ መጽዳት አለበት የሚል እምነት ስላለኝ ነው። እና እነዚህ ነንስቲኮችን ናይስ ኢንቨስትመንት በጣም እንትን አይደለም፣ እውነት የቅንጦት እቃ አይደለም። አሁን ላለንበትም ያናኗረ እንትንም አግባብም የለውም። ምግብ አጥቦ ውሃ ላይ ሲደፋ ሲታይ ማለት ነው። ስለዚህ እንደዚህ ነንስቲክ ድስቶችን የሆነ እቃ ስንገዛ ቤታችን ውስጥ ከሚኖሩ እቃዎች ውስጥ አንዱ እናድርገው። ብዙ አድቫንቴጅ ነው ያለው እና ያያችሁታል። እንዲህ እየተማሰለ አሁን ት መጥበሽ እንትን ላይ በደንብ ምንም አይዝም ኦልሞስት የምትሉት ነው። እና ለጊዜው በመጥበሻ በእንደዚህ አይነት ነገር ነው። ገንፎም በሴም ነገር በዚህ መልኩ መስራት ትችላላችሁ። እንደ ገንፎ ማለት ነው ይሄንንም። እና እንደዚህ ውፍር እስከሚደርስ ካገነፋሁት በኋላ በእንደዚህ አይነት በውል ነገር ወደ ማቀዝቀዣ ከዚህም እንዲወፍርላችሁ ማድረግ ትችላላችሁ። ከዛ በኋላ በወረቀት ጠቅልላችሁም ፍሪጅ አከታችሁት። ትንሽ ደቂቃ ነው የሚፈልገው፣ 30 ደቂቃ በደንብ ይቀዘቅዛል። በተለይ በረዶ ቤት ካደረጋችሁት ማለት ነው። እና እንደዚህ አድርጋችሁ ያው ቅርጹ እንዲያምር እኔ በፍጥነት ስለፈለግኩት እንደውም ከላይ በረዶ የያዙ ነገሮች ሁሉ አስቀምጬ ነው ፍሪጅ ያስገባሁት። እንግዲህ እስከሚቀዘቅዝልኝ ድረስ ሽንኩርቴን፣ ቃሪያ፣ ቲማቲም አሁን የፈለግኩት ልክ ጥብስነት ስሜት እንዲኖረው ብቻ ስለሆነ የፈለግ ነው ማለት ነው እንጂ ብዙ ቬጅቴብሎችን አብራችሁ መጨመር ትችላላችሁ። በሶቢላ ተጠቅም ያለው ቅመሞችን ያው የሰላጣ ቅመም ያዘጋጀሁት፣ የተሸከሸከ ሚጥሚጣ፣ ጨው፣ የደረቀ ጥብስ ቅጠል አዘጋጅቻለሁ። ማጣፈጫዎች እነዚህ እንጠቀማለን ማለት ነው። ሽንኩርታችንን ለጥብስ ስንጠብስ እንደምናደርገው ቅርጽ ነው የምናስይዘው። እንደዚህ ሽንሽን አድርገን በስሱ እናደርገዋለን ማለት ነው። ቲማቲሙንም አከታተፋችሁ ምግብ ስናዘጋጅ ለአይን እንዲስብ ምንድን ነው አከታተፎች ሁሉም እኩል አድርጉት። ስላይስ ከሆነ ስላይስ፣ ሚደቅ ከሆነ ሚደቅ፣ አንዱ ቆም የቆመ አንዱ አግድም። እንደዚህ ሲሆን ለተመጋቢው ይረብሸዋል፣ በቃ ስታዩት ማለት ነው። ግርግር ይመስላል ሳህኑ ላይ። አከታተፋችሁ ራሱ አንድ አይነት የአድርጉት አንድ የምግብ ፍላጎት መክፈቻ መንገድ ነው። ከላይ ያላችሁት ቅርጽ የተፈጠፍኩበት በረዶ ሌላ የያዘ ነገር ስላረኩን በፍጥነት እንዲሆንልኝ ፈልጌ ነበር እና ለዛ ነው እኔ እንደዚህ ያደረግኩትኝ። እያችሁት መልኩ ያው እንግዲህ ሀፉን ለሌላ ጊዜ እንዲሆን ያደረግኩትኝ። አሁን አንድ ሀፉን ነው የምጠቀመው። ለሌላ ጊዜ ስላችሁ ብዙ ጊዜ ይቀመጣል ማለት አይደለም፣ ትኩስ እንዲሆን እራት ላይ ደግሞ ለሚሆን ማለት ነው። ይህን ነገር በሩዝ በተለይ በጣም በሩዝ ሩዝ የተቀቀለ ነጭ ጀስት ነጭ ሩዝ በቅመም ተቀቅሎ ማድረግም ትችላላችሁ። እና ዘይታችንን መጀመሪያ ጋር ብናረግም እሽጋለን እናድርግና የከተፍናቸውን እንደዚህ አድርገን እንትን እጅ አናበዛበትም ለመጀመሪያ ሆነ። ስለዚህ ብቻ የሆነ መጠናችሁን በቃ አንድ ካፕ ከሶስት ካፕ አንድ
ካፕ ምስል ሆነ አንድ ካፕ ሙቁሃ አድርገን ባላንስ ካመጣ ነው ምንም ወሪ ማድረግ አይጠበቅብንም ማለት ነው። እና ልክ እንደዚህ ብራውን እኛው በደንብ ክርስፒ አርግዋለሁ። ባይ ዘ ዌይ በኤር ፍራየርም ማድረግ ትችላላችሁ። ኤር ፍራየር ያላችሁ እሱንም በሱ ማድረግ ትንሽ ኦሊቭ ኦይል አድርጋችሁ ኤር ፍራየር ማድረግ። ኦሊቭ ኦይል ባይ ዘ ዌይ እሳት ላይ አይ መከረም። ስለዚህ በኤር ፍራየር ኦሊቭ ካረጋችሁ ኤር ፍራየር አድርጋችሁ አድርጉት። ዘይት ቶክሲክ የሚሆነው መርዝነት ወደ መርዝነት የሚቀየረው መንደድ ካለበት በላይ ሲነድ ነው። ሶ ይሄንን አመጣጥን መሄድ አለብን ማለት ነው። በጣም መቃጠል የለበትም የትኛውም ዘይት አክቹአሊ። ከዛ በኋላ እንግዲህ ያው ቅመማችንን ሚክስ አድርገን እንደዚህ እንጨምራለን ማለት ነው። ሁሉንም ቅመም አንድ ላይ አድርገን ነው። በጣም ደስ ይላል ቴስቱ። የጦስኝ ሽታ በጾም ስለሆነ የተሰራ የቅቤንን አይነት ጥብስ የጠበሰን ሽታ ቤት ውስጥ አንጥቶልናል። ኦልሬዲ የመብላት ፍላጎታችን በደንብ አነሳስቶላል ማለት ነው። ስለዚህ ቲማቲማችን የውስጡ ስለወጣ ወተሪ አይደለም፣ በደንብ ቡክት ያለ እንዳይሆን ይረዳልናል ማለት ነው። ለምንፈልግ ግን እዚህ ጋራ ቶማቶ ሶስም ይሄ ባርቢኪው ሶስም ከላይ አፍስሰን ሩዝ ጋር ፓስታ ጋር ቀላቅለን ማድረግ እንችላለን። ዛሬ እኔ በድራይ እንዲያልቅ ብዬ ስላተነሳው ነው እንጂ እዚህ ላይ የተቀቀለ ሩዝ ከጎን አስቀምጣችሁ መመገብ ትችላላችሁ። አሁን በመቀጠል ምንድን ያደረግኩት መሰላችሁ? እዚህ ጋራ ጥብስ ቅጠል ነው ያደረግኩት። የተፈጨ ጥብስ ቅጠል ከታች አረኩትኝ። ትንሽ ደግሞ የተፈጨ ሚጥሚጣ አድርጌበታለሁ። ዳቦኝ ቶስት ላደርግ ነው። ምንም እንትን የለውም። ስላይስ ዳቦ አይደለም ይሄ፣ ኖርማል ዳቦ ነው እና ቆራርጬ እንትን አደረግኩት ማባያ እንዲሆን ማለት ነው። ምክንያቱም ሌላ ማባያ እዚህ ጋር አላዘጋጀሁለትም፣ ወይ ሩዝ ፓስታ አልቀቀልኩኝም። ሰው እንደዚህ አድርጌ አዘጋጀሁት። በጣም ነው በእውነት ልዩ የሆነ ሽታ ነው ያለው። እህት የነበረች አብረን ቀምሰዋለች። እንግዲህ በጣም ወዳልኛለች፣ ቴንኪዩ ብላኛለች። ስለተከታተላችሁ ያመሰግናለሁ። ቻው።